ስምምነት መነሻ የሆነው የውጫሌ ውል ስምምነት የተፈራረመበት ይስማ ንጉስ እየተገነባ ያለው ሙዚየምና ካፍቴሪያ 50 በመቶ መጠናቀቁ ተገለጸ። የህዝብና ቤቶች ቆጠራ ተፎካካሪ ፓርቲዎች ለሚያከናውኗቸው ተግባራት ወሳኝ ሚና እንደሚኖረው የብሔራዊ ልማትና ፕላን ኮሚሽን ገለጸ። ሀገራት ለሰብአዊ መብት ጥበቃና ለማህበራዊ ፍትህ መስፈን በትኩረት እንዲሰሩ የተባበሩት መንግስታት ድርጅት አሳሰበ። በድጋሚ እንደምንዋላችሁ ተመልካቾቻችን፣ አራት ማዕዘን ዜናችን እንደቀጠለ ነው። 7 ሰዓት ሆኗል። መቅደስ ጥላሁን አብሬያችሁ ቆያለሁ። ወደ ቀዳሚው ዜና አልፋለሁ። የሃንጋሪ የሉካን ቡድን የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ተቀብለው አነጋገሩ። የሃንጋሪ የሉካን ቡድን ከአፈ ጉባኤው አቶ ታገሰ ጫፎ ጋር በኢንቨስትመንት፣ በንግድ፣ በጸጥታ፣ በግብርና፣ በትምህርት፣ በስደት ዙሪያ ተወያይተዋል። የኢትዮጵያ መንግስት የፖለቲካ ምህዳሩን በማስፋት እያከናወናቸው የሚገኙ በርካታ የለውጥ እንቅስቃሴዎችን የልዑካን ቡድኑ አድንቋል። የሃንጋሪ ብሔራዊ ምክር ቤት አፈ ጉባኤ ሚስተር ላስሉዞ ኮቨርት የሁለቱን ሀገራት ግንኙነት አጠናክሮ ለማስቀጠል ሃንጋሪ በተለያዩ ዘርፎች ከኢትዮጵያ ጋር በትኩረት እንደምትሰራ ገልጸዋል። አቶ ታገሰ ጫፎ የሃንጋሪ መንግስት ለበርካታ የኢትዮጵያ ተማሪዎች እየሰጠ ባለው የትምህርት እድል አመስግነው ባለሀብቶችም በኢትዮጵያ ኢንቨስትመንትና በንግዱ ዘርፍ እንዲሰማሩ ለልዑካን ቡድኑ ጥሪ አቅርበዋል። የኢትዮጵያና የሃንጋሪ ግንኙነት ከ40 ዓመታት በላይ የቆየ መሆኑን ያደረሰን የህዝብ ተወካዮች ምክር ቤት የኢንፎርሜሽን ኮሚኒኬሽን ዳይሬክቶሬት ነው። በአዳማ ሲካሄድ የነበረው 5ኛ ዙር 4ኛ ዓመት የስራ ዘመን 9ኛ መደበኛ ጉባኤ ዛሬ ተጠናቀቀ። ጨፌው በክልሉ የተለያዩ የህብረት ስራ ማህበራትን ለመጽደቅ የቀረበውን ረቂቅ አዋጅ በሙሉ ድምፅ መርምሮ አጽድቋል። የአድዋ ድልን ወደ ተመለከቱ ዜናዎቻችን ተሻግረናል። ለአድዋ ጦርነት መነሻ የሆነው የውጫሌ ውል ስምምነት የተፈረመበት ይስማ ንጉስ እየተገነባ ያለው ሙዚየምና ካፍቴሪያ 50 በመቶ መጠናቀቁ ተገለጸ። ሙዚየሙ ሲጠናቀቅ በተለያዩ ጊዜያት ከአካባቢው የተወሰዱና በግለሰቦች እጅ ያሉ ታሪካዊ ቅርሶች እንዲመለሱም የአካባቢው ነዋሪዎች ጥሪ አቅርበዋል። ሪፖርተራችን ቶማስ ኃይሉ ተጨማሪ ዘገባ አለው። ቆሞስ አባ ገብረ መድን በወሎ ዞን ለአድዋ ጦርነት መነሻ በሆነው የውጫሌ የውል ስምምነት የተፈረመበት በዚህ ማምባሰል ተራሮች በተከበቡ ይስማ ንጉስ በሚባለው ስፍራ ነዋሪ ናቸው። ከአባቶች በቃል ሲተላለፍ ስለመጣው የውሉ ተረክም እንዲህ ይላሉ። ከአያቶቻችን እንደምንሰማው ከመምህሮቻችን ከኛ በፊት የነበሩት ሁለት ትውልድ አልፏል። እነዚህ መምህራኖች ስለዚህ ቦታ በሰፊው ይነግሩናል እና ይህም ቦታ ንጉስ እዚህ ሲዋሉ ከጴጥሮስ አንቶኒሊ ጋር ለኤርትራ እና ለአዲስ አበባ ቅርብ ስለሆነ ንጉስ ከአዲስ አበባ ተነስተው እዚህ ከዚህ ከኤርትራ ተነስቶ ደግሞ አደራዳሪው ጴጥሮስ አንቶኒሊ እዚህ ድረስ መጥቶ እዚች ቦታ ላይ ስማ ንጉስ፣ ንጉስ ይስማ፣ ይህንን ቃል ይስማ ተብሎ ነው። በታሪክ በኢትዮጵያና በጣሊያን መካከል ተደርሶ የነበረው የውጫሌ የውል ስምምነት መፍረስ ለአድዋ ጦርነት መጀመር ትልቅ ምክንያት ሆኗል። በዚህ ውል ውስጥ ታዲያ ሉዓላዊት ሀገርን ለትውልድ ለማስተላለፍ የተደረገ እሰጥ አገባና ጦር የፈታው እንካ ሰላምታ በታሪክ ውስጥ አለ። ለአድዋ ጦርነት መነሻ የሆነው የውጫሌ ውል በዚህ ይስማ ንጉስ ተብሎ በሚጠራው ቦታ ላይ መከወኑ ለኢትዮጵያ ሉዓላዊነቷን ያስጠበቀ ትልቅ ቦታ ሲሆን፣ ለጦርነቱ ግብድ መምታት ደግሞ ይህ ቦታ እንደ ትልቅ የታሪክ ክስተት ሆኖ ቆይቷል። የውል ስምምነቱ የተፈረመበት ቦታ ላይ ታዲያ ሙዚየምና ካፍቴሪያ ለመስራት የመሰረት ድንጋይ አምና የተጣለ ሲሆን እስካሁን ግንባታው 50 በመቶ ደርሷል። ትግስት አሰፋ በአማራ ህንፃ ስራዎች ኮንስትራክሽን የሳይት ፎርማን ስትሆን ግንባታው በተያዘለት የጊዜ ገደብ እየተከናወነ መሆኑን ገልጻለች። የካቲት 3 06 2010 ወደ ስራ ገባ። የውለታ ጊዜው 720 ቀን ሲሆን ውለታ የገባ ነው ብር 25 ሚሊየን
734720 ከ20 ሳንቲም። ያረፈው ሙዚየም ግንባታው 460 ካሬ ነው። የሚጠናቀቀው ጥር 27/2012። በርግጥ በዚህ ታሪካዊ ቦታ ሙዚየም ቢገነባም በሌላ በኩል ደግሞ ሙዚየሙ አልቆ አገልግሎት ሲሰጥ በተለያዩ ጊዜያት ከአካባቢው ተወስደው በሰዎች እጅ የሚገኙ ቅርሶች ካልተመለሱ አላማው ግቡን እንዳይመታ መሰናክል እንደሚሆንም ቆሞስ አባ ገብረመድን ይናገራሉ። አንድ ትልቅ ሀዘኔት አለን። ቅርሶቹ በተለያየ ምክንያት አልተሰበሰቡም። ስለዚህ እነዚህ ቅርሶች ይሄ ሙዚየም ተሰርቶ ባዶ ቤት ለኛ ምንም አይሰራልንም። ከቤትነቱ አያልፍም። በውሰትም ሊሆን ይችላል። አሁን ህብረተሰቡን እንዲያደርግልን የምንፈልገው በውሰትም ሊሆን ይችላል፣ በአደራም ሊሆን ይችላል፣ በግዥም ወይም በስጦታ ሊሆን ይችላል። እነዚህ ቅርሶችን እዚህ ሙዚየሙ ጋር ማስቀመጥ አለብን። ከውጫሌ የውል ስምምነት ውጪ የአድዋ ጦርነት ሆነ የአድዋ ድል የማይታሰብ ነገር ነው። በመሆኑም ቢዘገይም ቦታውን የሚያስታውስና ታሪኩን የሚያወሳ ማስታወሻ በስፍራው መኖሩ ምናልባትም ቀጣዩ ትውልድ ስለ ሀገሩ የተከፈለን መስዋዕትነት በማሰብ የራሱን አሻራ እንዲያስቀምጥ ትልቅ ሚና ይጫወታል። በመጪው ቅዳሜ የሚከበረውን 123ኛውን የአድዋ ድል በዓል ለማክበር ዝግጅቱን ማጠናቀቁን የአዲስ አበባ ከተማ አስተዳደር አስታወቀም። የአድዋ ድል በዓል ያለውን ፋይዳ በማጉላት በልዩ ልዩ የኪነ ጥበብና የስነ ጥበብ መርሃ ግብሮች እንደሚከበር የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ረዳት ፕሮፌሰር ነብዩ ባዬ አስታውቋል። በዚህ ዓመት የአድዋ ድል በዓል ሲከበር የፊልም ፌስቲቫል፣ የስነ ጥበብ ስራዎች፣ በታሪክ ዙሪያ ምክክሮች እንዲሁም በዋዜማው በጣይቱ ሆቴል የሚከናወን ስነ ስርዓትም ይጠበቃል። በተጨማሪም የካቲት 23 በጊዮርጊስ አደባባይ የኪነ ጥበብ ስራዎች ይቀርባሉ ተብሏል። በእንጦጦ ቤተ መዘክር የሚከናወነው ግብር የማብላት ስርዓትም በዓሉን ያደምቀዋል ተብሎ ይጠበቃል። በመጨረሻም የአዲስ አበባ ከተማ ነዋሪዎችና ሌሎችም ኢትዮጵያውያን የሚሳተፉበት የአድዋ ፌስቲቫል በመስቀል አደባባይ የሙዚቃ ዝግጅት ይኖራል። የከተማ አስተዳደሩም በስነ ስርዓቱ ዜጎች እንዲሳተፉ ጥሪ አቅርበዋል። ዘገባው የሪፖርተራችን ሀብታሙ ደባሱ ነው። ስለ አድዋ የጻፉ በርካታ የታሪክ ምሁራን የኢትዮጵያን ጀግንነት እንዲሁም የጥቁር ሕዝቦችን ድል የማድረግ ኃይል በመዛግብት አስፍረዋል። ታሪክ እንደሚያስረዳው ከዳር እስከ ዳር በተውጣጡ አባቶች ተጋድሎ የተገኘ ነው የአድዋ ድል። ሆኖም ብዙ ያልተነገራላቸው ነገር ግን በጦርነቱ የአርበኛውን ወኔ በማነሳሳት ለድሉ እንዲበቃ አዝማሪዎች በግጥም በሽለላና በፉከራ ከፍተኛ አስተዋጽኦ መጫወታቸው ይታወሳል። በአድዋ ጦርነት ወቅት የእነዚህ አካላት ሚና ምን ይመስል ነበር በሚለው ጉዳይ ዙሪያ ባልደረባችን ፋሲካ እያሌው ተጨማሪ ዘገባ አዘጋጅታለች። በአባቶች ተጋድሎ የተገኘው የአድዋ ድል ከሀገሪው ህዝብ አልፎ ለመላው የጥቁር ህዝብ የነጻነት ተምሳሌት መሆን የቻለ ነው። ሆኖም ጦርነቱ ድል የተደረገው በተዋጊዎች ብቻ ሳይሆን በአራሽም በአጉራሽም ጭምር ነው። የታሪክ ተመራማሪው ፕሮፌሰር ሬይመንድ ጆናስ የአድዋ ጦርነት ክስተቶችን በሚተርከው መጽሐፋቸው እቴጌ ጣይቱ በእሳቸው በኩል ከዘመተው ሰራዊት ጋር 150 አዝማሪዎችን አብረው ማዝመታቸውን ይገልጻሉ። ሌሎች ድሎች ተከታትለው እንዲመጡ ምክንያት የሆነበት የአድዋ ድል ዝም ብሎ የተፈጠረ ድል አይደለም። መጀመሪያ የወኔ ስንቅ ይፈልግ ነበር። የወኔ ስንቅ ደግሞ እንዲሁ በቀላሉ የሚመጣ ነገር አይደለም። ስለዚህ በአድዋ ላይ የተሰለፉት ወታደሮቹ፣ ተዋጊዎቹ፣ ጀግኖቹ በዘመነ መሳፍንት ባህል የተፈጠሩት ተዋጊዎች ብቻ አይደሉም። በርካታ አዝማሪዎች በአውደውጊያው ላይ ለመገኘታቸው የኢትዮጵያን ወገን ሆኖ ሳይሆን የጣሊያን ወገን ሆኖ ይጽፍ የነበረው ጆርጅ በርክሊ የጻፈው ባትል ኦፍ አድዋን የሚመለከተው ዘ ራይዝ ኦፍ ኢምፓየር የሚለው መጽሐፉ በሰፊው ያትታል። ብዙ አዝማሪዎች በጎበዝ አለቆቻቸው ስር አብረው ሄደው ጀግናን እንደ ሰይፍ መውረድ ሆኖ የሚስል ፈሪን ደግሞ እንደ አልባል የሚያጣጥል ግጥም በመግጠም በጣም እንደ እሳት አንተክትከውታል ጀግናውን። በድሉ ወቅትም ሆነ ከድሉ በኋላ የተከተቡ የታሪክ መዛግብት እንደሚያሳዩት እንደ አዝማሪ ይታደኬ ያሉ በግጥም የወኔ ስንቅ ሲያቀብሉ የነበሩትን ጨምሮ በቁጥርም ሆነ በስም ያልተመዘገቡ በርካታ አዝማሪዎች በድሉ ያልተነገረ ሚና ነበራቸው። ትልቅ የወኔን ስንቅ አርበኝነትን፣ ጀግንነትን የሚያበረታታ መልክ ያለውን ግጥም በመግጠም የሚጫወቱ ድምፀ መልካም፣ ቅኔ አዋቂ፣ ታሪክ ዘጋቢ
አዝማሪዎች ሄደዋል። አዝማሪ ታዲቂ አንዷ ነች። የእቴጌ ጣይቱ የግል አዝማሪም ነች። ሁለተኛው የንጉስ ሚካኤል ወይም የራስ ሚካኤል በጊዜው የሳቸው የግል አዝማሪ የነበሩት ሐሰን አማኑ የተባሉት አይነ ስውር አዝማሪ በጣም ከፍተኛ አስተዋጽኦ ነበራቸው በወቅቱ። እንግዲህ ሌሎች ስም የሌላቸው ስማቸውን መዛግብት ያልያዙላቸው በግጻዌ ያላገኘናቸው ነገር ግን በጎበዝ አለቃው በእያንዳንዱ ስር ወግ ነበረ። ለድሉ አዝማሪዎች የነበራቸው ሚና የተረዱት የኢትዮጵያ አርበኞች ብቻ አልነበሩም፣ ሀገሪቱን የወረረው የፋሽስት ጣሊያንም ጭምር እንጂ። ምን ይባላል፣ በመሳፍንት ቤት ውስጥ አንድ ካህን ለነፍስ ይቅርታ መማፀኛ፣ አንድ አዝማሪ ለስጋ መዝናኛ ያስፈልጋል የሚል ብሂል አለ። ይህ አዝማሪ ዝም ብሎ እንደው ግብር አዳራሽ ላይ እየተጫወተ ብቻ አይቀመጥም። እንዲህ አይነት የአገር ወኔ የሚጠይቁ ዘመቻዎች በሚመጡበት ጊዜ ደግሞ ከጌታው ጋር አብሮ ይዘምታል። ያን በመዝመት ብዙዎቹ አዝማሪዎች በአውደ ውጊያው ላይ ብዙ ግጥሞችን ገጥመዋል። ይሄ ነው እንግዲህ በኋላ በሁለተኛው ጣሊያን ሲመጣ የመጀመሪያ ስራው የነበረው አዝማሪዎችን መርካቶ ላይ መሰየፍ ነው። ምክንያቱም ፓትሪዮቲዝሙን የሚያነሳሱት እነሱ ስለነበሩ በደንብ ነው የተበቀላቸው። ካድዋ በኋላም በተደረጉ የተለያዩ ጦርነቶች የሙዚቃና አዝማሪዎችን ኃይል በመጠቀም ለድል ሲያዘጋጁ ቆይተዋል። የነዚህ ሰዎች አስተዋጽኦ ግን የጦረኞቹን ያህል ያልተነገረ ነው። የህዝብና ቤቶች ቆጠራ የመንግስት የልማት እቅዶችን ለማዘጋጀት ብቻ ሳይሆን ተፎካካሪ ፓርቲዎች ለሚያከናውኗቸው ተግባራት ወሳኝ ሚና እንደሚኖረው የብሔራዊ ልማትና ፕላን ኮሚሽን አስታወቀም። አራተኛው የህዝብና ቤቶች ቆጠራ በሀገር አቀፍ ደረጃ የተጀመረውን ሪፎርም ወደ ታችኛው መዋቅር ለማውረድም ያግዛል ተብሏል። ዮሞገስ ይህ ስፍራ ከአስርት ዓመታት በፊት ሰዎች የማይታዩበት፣ ቤቶች ብርቅ የሆኑበት፣ መሰረተ ልማቶች ያልተሟሉበት እንደነበር ይነገራል። ሆኖም አካባቢው በሀገሪቱ በፍጥነት እየጨመረ ከመጣው የህዝብ ቁጥር ጋር አድጓል። አሁን ያለማቋረጥ ሰዎች የሚመላለሱበት፣ የተለያዩ የንግድ እንቅስቃሴዎች የሚካሄዱበት፣ አገልግሎቶች የሚጧጧፉበት የከተማው ድምቀት ሆኗል። እናም አካባቢው የሀገሪቱን የህዝብ ቁጥር እድገት ከሚያንጸባርቁ አካባቢዎች አንዱ ሆኗል። አቶ ኃይለማርያም አያሌው በአዲስ አበባ ከተማ ከ50 ዓመታት በላይ ኖረዋል። በኖሩባቸው ዓመታትም የዜጎች ቁጥር በፍጥነት እያደገ መሆኑን ተገንዝበዋል። በሚኖሩበት ስፍራ ቀድሞ ትላልቅ የተባሉ መሰረተ ልማቶችና ተቋማት አሁን ያለውን ህዝብ ማስተናገድ እንዳልቻሉ አስተውለዋል። እኔ ከድሮና የአሁኑ ሳነጻጽረው በጣም እድገት የመጣ ነው ብዬ ነው የምገምተው። የሰው ብዛት፣ የሰው ፍርሰት በጣም እድገት ብዬ ነው የምገምተው። ምክንያቱም ሰው ብርቅ ነበር ድሮ፣ መታየቱ ብርቅ ነው። የአሁኑ ግን ፍርሰቱ በየቦታ ሄደ ስታይ ይሄን የሚያሳዩ ምንድን ነው? እድገት ብዬ ነው የምወስደው። እድገት ነው፣ የሰው ብዛት፣ የከተማ መስፋት። ታዲያ እንዲህ በፍጥነት እያደገ ካለው የህዝብ ቁጥር ጋር የሚመጣጠን አገልግሎቶችን ለማቅረብ የህዝብና ቤቶች ቆጠራ ትልቁ ሚና ይጫወታል። የብሔራዊ ፕላንና ልማት ኮሚሽነር ዶክተር ፍጹም አሰፋ የመንግስት የልማት እቅዶች ዜጎችን ወደሚጠቅሙ ተጨባጭ ስራዎች ለመቀየር ቆጠራው መሰረታዊ መረጃን ያቀርባል ይላሉ። በተጨማሪም የሀገሪቱን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ሁኔታዎች የሚመጥን ተግባራት ለማከናወን ወቅታዊ የስነ ህዝብ መረጃ አስፈላጊ መሆኑን ጠቁመዋል። መጨረሻ የተደረገው በ2007 ነው በፈረንጆች አቆጣጠር ወይም በእኛ 1999 12 ዓመት ሆኖታል ማለት ነው። ያ ማለት ባለፈው 12 ዓመት አገራችን ኢትዮጵያ እንዲሁም በዓለም ሌቭል ለውጦች በጣም ብዙ አሉ እና ዳታችን አውትዴትድ ሆኗል ማለት ነው። በመሆኑም አሁን ይሄ ወቅታዊውን የማህበረሰቡን ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ሁኔታ የሚያሳይ እንደገና አገራችን እያካሄደች ያለችው በጣም ትልቅ ለውጥ አለ። አሁን በኢኮኖሚ በማህበራዊ ዘርፍ የፖሊሲ ለውጦች፣ የፖለቲካ ለውጦች አሉ እና እነዛ ለውጦች መረጃ ይፈልጋሉ ወደ መሬት ለማውረድ። ከዛ በተጨማሪ እንደ ፕላንና ልማት ኮሚሽን ደግሞ ሀገራዊ የረጅም ወይም የመካከለኛ የአጭር ዘመን እቅዶች ለማቀድ ወቅቱን የጠበቀ ተአማኒነት ያለው የመረጃ ያስፈልጋል። ያ ሊገኝ የሚችለው ከህዝብና ቤት ቆጠራ ነው።
በአዲስ አበባ ከተማ ይህ መገናኛ ተብሎ የሚጠራው ስፍራ በግዙፍ መሰረተ ልማቶች የተሞላ ቢሆንም በየጊዜው እየጨመረ ከመጣው የህዝብ ቁጥር አንጻር መሰረተ ልማቶቹ አነስተኛ ወደሚባል እየተቀየሩ ናቸው። እናም በየአስር ዓመቱ የሚካሄደው የቤቶችና የህዝብ ቆጠራ መንግስታዊ አገልግሎቶችንና መሰረተ ልማቶችን ለዜጎች በፍትሐዊነት ለማዳረስ ሚናቸው ከፍተኛ ነው። ዶክተር ፍጹም ከህዝብና ቤቶች ቆጠራ የሚገኘው ውጤት ለመንግስታዊ መዋቅሩ ብቻ ሳይሆን ለሌሎችም አካላት ጠቃሚ መሆኑን አስረድተዋል። ዓለም ይሄን ዳታ ይፈልጋል፣ እኛ እንፈልገዋለን። ኢቭን ለምሳሌ ተፎካካሪ ፖለቲካ ፓርቲዎች ምርጫ እየመጣ ነው አይደል? ለዛ አጀንዳቸውን ፕሮግራማቸውን ያስተዋውቃሉ። አንተ ፕሮግራምህን ያለውን የሰው ሁኔታ ካላወቅ፣ ዲሞግራፊውን ካላወቅ በምን መልኩ ነው ልትቀጽም ይችላልና ይሄ ፒውርሊ ፕሮፌሽናል እንደሆነ ተረድቶ የተሰጠው ኃላፊነት አገራዊ ነው፣ ትልቅ ኃላፊነት ነው። እያንዳንዱ ግለሰብ በቆጣሪም ሆነ ተቆጣጣሪ ትክክለኛውን ዳታ ማምጣት አገራችን ወደፊት መድረስ ለምትፈልገው ራዕይ ማለት ነው በጣም ወሳኝ ሚና ይጫወታል። በአራተኛው ህዝብና ቤቶች ቆጠራ ውጤት መነሻነት የብሔራዊ ፕላንና ልማት ኮሚሽን የአስር ዓመት መሪ እቅድ ያዘጋጃል። መሪ እቅዱ በውስጡ ሁለት ዋና ዋና እቅዶች ያሉት ሲሆን በየአምስት ዓመቱ የሚተገበር ይሆናል። እቅዶቹ ትክክለኛ መረጃ ላይ እንዲመሰረቱና የህዝቦችን ሕይወት እንዲቀይሩ ግን እያንዳንዱ ዜጋ በቆጠራው ማለፍ ይጠበቅበታል። በ1987 ዓ.ም እና በ1999 2000 ዓ.ም በተደረጉ የህዝብና ቤቶች ቆጠራዎች ላይ ችግሮች እንደነበሩ በቆጠራ የተሳተፉ ምሁራን ገለጹ። በ1987 ዓ.ም በቆጠራው የተሳተፉ የህግ ባለሙያው አቶ መሐመድ አሊ ለቀጣዩ ቆጠራ አስፈላጊ ዝግጅቶች ሁሉ ሊደረጉ ይገባል ብለዋል። ኢቲቪ ያነጋገራቸው የስነ ህዝብ ጥናት ምሁራን ለህዝብና ቤት ቆጠራው ሁሉም ዝግጅቶች ሊጠናቀቁ ይገባል ብለዋል። ዳዊት ወቃሸው። አቶ መሐመድ አሊ የህግ ምሁርና የቀድሞ የህዝብ ተወካዮች ምክር ቤት አባል ናቸው። ኢትዮጵያ ባደረገችው የ1987 ዓ.ም ተምረት ህዝብና ቤት ቆጠራ ላይም ተሳትፈዋል። 1987 በተደረገው የህዝብና ቤት ቆጠራ ተሳታፊ ነበርኩ በቆጣሪነት። እንደገና በ2000 ዓመተ ምህረት የህዝብና ቤት ቆጠራ ውጤት ለፓርላማ ሪፖርት ሲቀርብ የፓርላማ አባልና አጋጣሚ ጠያቂም ነበርኩ። የህግ ባለሙያው አቶ መሐመድ ከዚህ ቀደም በነበሩ ቆጠራዎች ላይ ጉድለቶች መኖራቸውን ታዝቤያለሁ ይላሉ። እኔ በተሳተፍኩበት ቆጠራ በ1987 የፖለቲካ ኃላፊዎች ቆጠራውን ጨርሰን ስንል አይ የለም፣ ህዝቡ ይሄ ብቻ አይደለም፣ አልተቆጠረም፣ ስለዚህ እንደገና መቁጠር አለባችሁ የሚል ጫና መፍጠር እና አንተ የሌለ ነገር እንድትቆጥር የማስገደድ አይነት ሁኔታ ነበር። በአዲስ አበባ ዩኒቨርሲቲ የስነ ህዝብ ጥናት መምህርት ወይዘሮ መቤት ማህሙድ በበኩላቸው መረጃ ሲሰበሰብ የተለያዩ ቅሬታዎች እንደሚነሱ ቢጠበቅም ቅድመ ዝግጅቱ ላይ ትኩረት ከተደረገ ግን መቀነስ ይቻላል ይላሉ። በሳይንሰስም ሆነ በሌላ እንትኖች ጉድለቶች አይጠፉም፣ ይሄ የሚቀር ነገር አይደለም እና እነሱ ግን እንዳይኖሩ ቅድመ ዝግጅት የጠራ ቅድመ ዝግጅት ያስፈልጋል። በከቨሬጅም ጉድለት እንዳይኖር በ1999ና በ2000 ዓ ም በተደረገው የህዝብና ቤት ቆጠራ በህዝብ ተወካዮች ምክር ቤት ሳይቀር ስህተት መሰራቱ ተነግሮ ማዕከላዊ ስታቲስቲክስ ኤጀንሲ ድጋሚ እንዲያረጋግጥ መደረጉም ተገልጿል። በ2007 ላይ በነበረው በፈረንጆች አቆጣጠር ሴንሰስ ላይ ቅሬታዎች እንደነበሩ ያው በሚዲያም ሰምተናል፣ በፓርላማም ተነስቷል። የአንድ ክልል ፖፕሌሽን ቁጥር አንሷል ተብሎ እንትን ሲባል ነበር። ከዛ በኋላም ሲኤስኤ እንደገና ጥናት አስደርጎ ለማስተካከል ቼክ ለማድረግ አስደርጓል፣ እዛ ድረስ ተኪዷል። የማዕከላዊ ስታቲስቲክስ ኤጀንሲ ቆጠራው በቴክኖሎጂ የተደገፈ ይሆናል ማለቱ ይታወሳል። ይሁንና ቴክኖሎጂውን የሚያዘው ሰው ነውና ትኩረት መደረግ ያለበት በሰው ኃይሉ ላይ ነው ሲሉ ምሁራን ይናገራሉ። ይህ ደግሞ የቀድሞ ስህተቶችን ላለመድገም ይረዳል ነው የተባለው። አሁን ምን ሲነገር ሰምተናል? በ160 የሚሆኑ አገሮች ውስጥ ተሰርቶበት ውጤታማ የሆነ አዲስ ሶፍትዌር አስተዋውቀናል። እሱ ዋስትና አይደለም በትክክል ለመቆጠር ላለመቆጠሩ፣ ወይም ደግሞ ትክክለኛ ህዝብና ቤት ቆጠራ ውጤት ለማግኘት እሱ ብቸኛው ዋስትና አይደለም።
ይሄ መሳሪያ የሰጠው ነው የሚተፋው። ትክክለኛ ኢንፑት ከሌለ ስካሁን ያወራነው ነገር ሁሉ የተሳሳተ ነው የሚሆነው። በአዲስ አበባ ዩኒቨርሲቲ የስነ ህዝብ መምህሩ አቶ ቻላቸው አረጋ ቀደም ባሉት ቆጠራዎች ላይ ችግሮች አሉ የሚል ቅሬታ ቢነሳ የሀገሪቱን የቆዳ ሽፋን ከመሸፈን አንጻር ግን መሻሻሎች መታየታቸውን ያነሳሉ። የመጀመሪያው ሴንሰስ ግንቦት 1 1976 ነው። ከቨሬጁ 81% ነበረው። 87 ጥቅምት 1 ሁለተኛው ሴንሰስ ነው። ይሄ 94 ሴንሰስ ምንለው ነው። በሱም ሽፋኑ ከመጀመሪያው የተሻለ ነው። 98% የሚሆነው የኢትዮጵያ ቆዳ ሽፋን ኤሪያ ተሸፍኗል። በ99 ደግሞ ግንቦት 21 የተደረገው ነው። እሱ ሙሉ በሙሉ በሚባል መልኩ በሁለት ዙርም ቢሆን ተካሂዷል። በአገር አቀፍ ደረጃ የህዝብና ቤት ቆጠራ ለመጀመሪያ ጊዜ የተደረገው በ1976 ዓ.ም ሲሆን በ1987 በ1999 2000 ተካሂዷል። የአራት ማዕዘን ዜናዎቻችን እንደቀጠሉ ናቸው። ከውጭ ምንጭ ወዳገኘናቸው ዘገባዎች እንሻገራለን። ሀገራት ለሰብአዊ መብት ጥበቃና ለማህበራዊ ፍትህ መስፈን በትኩረት እንዲሰሩ የተባበሩት መንግስታት ድርጅት አሳሰበ። አራተኛው የሰብአዊ መብት ምክር ቤት ጉባኤ ላይ የተገኙት የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬዝ ለአየር ንብረት ለውጥ መፍትሄ መስጠት ሰብአዊ መብትን ማክበር ነው ብለዋል። ዳንኤል ብዙአየሁ። የሰብአዊ መብት ምክር ቤት 40ኛ ጉባኤውን በጄኔቫ ያካሄደ ነው የሚገኘው። በጉባኤው ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አሁን